ምንድን ነው ሐኪም ያለህ በሽታ? ሐኪም ያለኝ ነርቭ ነው ያለኝ። ወገቤን ይዞኛል፣ እግሬን እንዳለ እንደ ጦር ሸምቆ ይዞሃል? አዎ፣ እንደ ጦር ይወጋሃል። ስንት ጊዜ ቆየብህ በሽታ? ሁለት ወር ሆኖኛል። አንተ በሽታው ምን እንዳረጋህ አታውቅም፣ እንዴት እንዳረጋህ አታውቅም። እኔ ደግሞ በሽታ ያረገህን ነገር ልንገርህ። በሽታው እግርህን አጭር አድርጎታል። አንተ ግን እግር ማጠሩን ታውቃለህ? እኔ ላሳየው እግሩ አጭር መሆኑን። ና ወንድሜ፣ እዚህ ጋር ቁጭ ብላ። እግሩ አጭር ነው አይደለም? በዚህ በኩል አጭር ነው፣ በዚህ በኩል ረጅም ነው። በዚህ በኩል ረጅም ነው፣ በዚህ በኩል አጭር ነው። በዚህ ረጅም፣ በዛኛው አጭር። በጣም የሚያስታውቅ አጭር ነው። 7 ሳንቲም ወደዛ አጥሯ። በትክክል ይታያል። ግራ እግሩ በጣም አጭር ነው፣ በጣም አጭር። ሹሚ ነጋሽ ከየት ነው የመጣኸው? ከተባ አዳ ወረዳ ውስጥ። አዳ ወረዳ ውስጥ ከተባ ከሚባል ቦታ ነው የመጣኸው። ምንድን ነው ሐኪም ያለህ በሽታ? ሐኪም ያለኝ ነርቭ ነው ያለኝ። ነርቭ ነው አለ። እና ወገብህን ይዞሃል? ወገቤን ይዞኛል፣ እግሬን እንዳለ እንደ ጦር ሸምቆ ይዞሃል? እንደ ጦር ይወጋሃል። እና ለመራመድ ያስቸግርሃል? ስንት ጊዜ ቆየብህ በሽታ? ሁለት ወር ሆኖኛል። ሁለት ወር ሆኖሃል? እና በሽታው እየባሰ መጣ። ኦኬ፣ አንተ በሽታው ምን እንዳረጋህ አታውቅም፣ እንዴት እንዳረጋህ አታውቅም። እኔ ደግሞ በሽታ ያረገህን ነገር ልንገርህ። በሽታው እግርህን አጭር አድርጎታል። አንደኛው እግር አጭር ነው። አንተ ግን እግር ማጠሩን ታውቃለህ? አታውቅም። ላሳየህ። ኦኬ፣ እኔ ላሳየው እግሩ አጭር መሆኑን። ወንበር እዚች ጋር አድርግልኝ። ና ወንድሜ፣ እዚህ ጋር ቁጭ በላ። አንተ እዛ ላይ ቁጭ በልና መጀመሪያ ሃሌሉያ አምጣ እግርህን። እግሩ አጭር ነው አይደለም? ኦሆ ሚያይ ሰው የለም እንዴ? እግሩ አጭር ነው ወይ? ማን ነው ማየት የሚችል ሰው? ኦኬ ና ና ና አንተ ና። ይህንን እግር አጭር መሆኑን እና ደግሞ ስንት ጣት ነው ያጠረው ንገረኝ። ሁለት ጣት ብቻ ነው? እሺ ይሁን፣ ሁለት ጣት ይሁን። ሁለት ጣት ነው የሚያስተኛ? አንተ ማጠሩን አታውቅም ንገረው። ሁለት ጣት። ኦኬ፣ ደግሞ ቁባ ለማጭ ይብሳ ሚልከ ወልቂጣሚት ሚልከ። ኦኬ፣ በዚህ ጋር ያላችሁ ሰዎች ይታያችኋል? እግሩ አጭር ነው፣ እርግጠኛ ናችሁ? ኦኬ፣ እሺ በዚህ ጋር ወዲኑ እኛ አባት ትልቅ ሰው ናቸው። ምክንያቱም እሱ እግሩ ማጠሩን አያውቅም። በሽታው እግሩን እየሳበ ነው። ለዚህ ነው ህመም የሚያመው። ይሄ እግር አጭር ነው ረዥም ነው? ግራ እግሩ አጭር ነው። አጭር ነው። ይሄ በደንብ ይታያል። አራት ሰው እግሩን ማየት የሚፈልግ አራት ሰው። ኦ አሃ እሺ፣ በዚህ በኩል አጭር ነው፣ በዚህ በኩል ረጅም ነው። በዚህ በኩል ረጅም ነው፣ በዚህ በኩል አጭር ነው። በዚህ ረጅም፣ በዛኛው አጭር። ያኛው አጭር ነው። ኦኬ፣ ከጀርባዬ ጋር ማን አለ? ኦኬ፣ ኑ ምንድን ነው ይሄ እግሩ? በጣም የሚያስታውቅ አጭር ነው። እስቲ ያሳየኝ፣ ስንት ጣት ይሆናል? ለካልኝ አባቴ። ጣት ሳይሆን 7 ሳንቲም ወደዛ አጥሯል። አዎ በትክክል ይታያል። ግራ እግሩ በጣም አጭር ነው፣ በጣም አጭር። አሁን ይሄ ሰው የሚፈወሰው ይሄ እግሩ እኩል ካልሆነ በስተቀረ፣ ምክንያቱም አንድ ጎኑ እንደዚህ ዘመም ካለና ይሄ እግር አጭር ከሆነ በሽታው እንዳለ ይቀጥላል። እግሩ ከወጣና እኩል ከሆነ ግን በሽታው ይለቀዋል። አሜን ግን አላለም አንድ ሰው። ስለዚህ እኔ አሁን የምጸልየው መጀመሪያ በኦሮምኛ እኔ ተርጉሜ እኔ ለአንተ የምጸልየው መጀመሪያ እግርህ እንዲረዝም ነው።
አናን ሲፍ ካደዱ አከሚልከ ኤራቱ ፊ እግር ከረዘመ በዩ ሚልከ ወኤራቴ በሽታ ይለቃል ኢቤንሲ ጋለክሳ እግር ካረዘመ በዩ ሚልከ ወኤራቹ ባቴ በሽታው አይለቀም ኢቤን ጋሩ ሲንጋለክሱ ስለዚህ ኔ ላንተ መጸልየው ካናፉ አኔ ታናን ሲፍ ካደዱ አቤቱ እግሩን አርዝም ብዬ ነው ሚለሳ ደረስ ይሬኒ አሜን እንጃቹ አሜን አባት ሆይ ማዱ ፍሬሻ ክሊ ፕራዲያማስ በናዝሬቱ ጌታ በኢየሱስ ክርስቶስም ወገቡ ላይ ያለ በሽታ ይነሳ አሜን እግሩ ላይ ያለ በኢየሱስ ክርስቶስም ይነሳ አሜን እግሩ እንድረዝም አዛለሁ አሜን በኢየሱስ ክርስቶስም አሁን ማዳቪጋ ሶፕሎ ክሮቦዲያስ እኩልነው እኩልነው ናዘሎ ተራመደው ነጻ ሩጡ ለኢየሱስ ክርስቶስ ክብር ለጌታ ለኢየሱስ ክርስቶስ ክብር ይሁን ክብር ይሁን ክብር ይሁን ያው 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 ለጌታ ለኢየሱስ ክርስቶስ ክብር ክብር ጌታዬ ክብር አባባ ለላ ተዛሬ ጉድጓድ ውስጥ ገባ አረካያ አንተን ሳመልከ ወላ ክብር ጌትዬ ወንድሜ ክብር አባባ አሃ አላ ወንድሜ ምን ይስማል አሁን ደስታ ይስማኝ ለጌታ ለኢየሱስ ክርስቶስ ክብር ይሁን ከዛሬ ጀምሮ አምላካችን ይሁን ለእግዚአብሔር ይሁን አሜን አሜን ይሄ በሽታ ከዚህ በኋላ አሜን ጀርባህን ሚይዝ ነርቭህን ያዘ ከዚህ በኋላ ለዘላለም አሜን ብዙ ሰው በተለይ ዲስክ መንሸራተት ካለበት የዲስክ መንሸራተት ትልቁ ችግር የሰዎችን ነገር ያዛባል እግዚአብሔር ይባረክ ሩጥበት አንተ መሮጥ ነው አንተ ስራ አሁን መሮጥ ለጌታ ለኢየሱስ ሁሉ ሰው ተነስተ ይቆም እስቲ አሁን በእግሮቹ ይቆም ሃሌሉያ ለስንት ጊዜ ነበር ያመመኝ አልከው? ሁለት ወር ሙሉ ክንቤት ሄዳለ ችግር ነው። ሁለት ወር ሙሉ ወደ አምስት ወር ሆኖ ላይ ወገቤን ከያዘ በመሃል ተወለደ። እስኪ አሁን ዝም ብለህ ብድግ ወድ አሹ ላንተ በዘመረ ወንሃንዶ ብዬ ላንተ በዘመረ አንነው ሚከራከ አንነው ሚደረ ለጌታ ክብር ስጥ አጠገባችሁ ያለው ይችላል ከኛ ጋር እዚ ከብ ይወራ የጌታ አሜን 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 ይወራ ያምላኬ ኢየሱስ ይባረክ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ